በድጋሚ ጠና ስጥልን ተመልካቾቻችን አሁን ከቀኑ ስምንት ሰዓት ሆኗል ከኢትዮጵያ ቴሌቪዥን አጫጭር ዜናዎችን እንድትከታተሉ እንጋብዛለን መታሰቢያ ደረጀ ነኝ ኢትዮጵያውያን በጀግንነት ያመጡትን ነጻነት በስራ በመድገም ሀገራዊ ለዋላዊነታቸውን ማስጠበቅ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ ጠቅላይ ሚኒስትሩ በአፋር ክልል አሚባራ ና ወረዳ ዎች በ20 ሄክታር ላይ በኩታ ገጠም እየለማ የሚገኝ የጥጥ ምርትን ጎብኝተዋል የ ሰብአዊ መብቶች ኤክስፐርቶች ኮሚሽን ያወጣው ሪፖርት አሸባሪው ህውሀት የፈጸማቸውን የጅምላ ጭፍጨፋ በመካድ በአማራና አፋር ክልል የተፈጸሙ ሰብአዊ መብት ጥሰቶችንም ደብቋል ሪፖርቱ የመረጃ ምንጮችን በግልጽ ሳይጠቅስ ከታማኝ ምንጭ በሚል ብቻ ማስቀመጡ ለሽብር ቡድኑ ያለውን ወገኝተኝነት ያሳያል ተብሏል በአለም ላይ ያለው ቀጠናዊ የፖለቲካ ልዩነት የተባበሩት መንግስታት ድርጅት የተመሰረተበትን ቻርተር አላማ ፈተና ላይ ጥሎታል ሲሉ ዋና ጸሐፊው አንቶኒዮ ጉተሬስ ተናገሩ የተባበሩት መንግስታት ድርጅት ሰባሰባተኛው ጠቅላላ ጉባኤ በኒውዮርክ በመካሄድ ላይ ይገኛል አጫጭር ዜናዎቹ እነዚህ ነበሩ በሰላም ዋሉ